ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ ኮቫለንት ቦንዲንግ ነው የሚሆነው? ቀላል ኮንሰፕት ነው ስለምንነቱእና እንዲሁም ደግሞ እንዴት አድርገን ለኮቫለንት ቦንድ ሊብ ስትራክቸር እንደምንጽፍ እናያለን ማለት ነው። ኮቫለንት ቦንድ የሚፈጠረው ኤሌክትሮኖች ሼር ሲደረጉ ነው። ሉዝ የሚያደርግ የለም? የሚቀበልም የለም ግን ምን ያደርጋሉ ይካፈላሉ በጋራ ይጠቀማሉ ያላቸውም ማለት ነው። የሚፈጠረው ደግሞ በሁለት ነን ሜታሎች መካከል ነው አንዳንዴም በሜታሎድና በነን ሜታል መካከል ይሆናል ለምሳሌ ቦረን ቦረን ከክሎሪን ጋራ ሲሆን ኮቫለንት ቦንድ ይፈጥራል ክሎሪን ነን ሜታል ነው ቦረን ደግሞ ሜታሎይድ ነው ዲቫለንስ ኤሌክትሮንስ እንግዲህ እዚህ መረዳት ያለብን ነገር አንድ ቦንድ ሲፈጠር ቫለንስ ኤሌክትሮኖቹን ናቸው ቦንድ የሚፈጥሩት ከዚህ በፊት ቫለንስ ኤሌክትሮኖቹ ናቸው ሉዝ የሚደረጉት ወይ ጌን የሚደረጉት ሼር የሚደረጉትም ራሳቸው ናቸው ሁሉም ቫለንስ ኤሌክትሮኖች ግን አይደሉም ሼር የሚደረጉት ለምሳሌ ናይትሮጅንን ብንወስድ አምስት ቫለንስ ኤሌክትሮኖች አሉት አምስቱንም ሼር ያረጋቸው ምክንያቱን ደግሞ ስናይ አንድ መስመር ማለት በዚህ ጥግ አንድ ኤሌክትሮን አለው በዚህኛው ጥግም ሌላ ኤሌክትሮን አለው ስለዚህ በአጠቃላይ ስንት ኤሌክትሮን አለ ሁለት ኤሌክትሮን አለ በአንድ መስመር ሪፕሬዘንት የሚደረጉት ሁለት ኤሌክትሮኖች ናቸው ስለዚህ እዚህ ጋር ስንት አሉ ስድስት አሉ እዚ አራት አሉ ደምሯቸው አስር ሆነ ማለት ነው ስለዚህ ከስምንት በለጠ እነዚህ ደግሞ ሼር የሚደረጉት ስምንት ለመሙላት ነው አደለ ኦክቴትሩልን ለማሟላት በእርግጥ ኤክስፓንድ የሚያደርጉ ከዛ በላይ የሚሆኑ አሉ ከዛ በታችም የሚሆኑ አሉ ነገር ግን ኖርማሊ በዚህ ግሬድ ሌቭልም የምናውቀው ምንድነው ስምንት ለመሙላት ነው ሼር የሚያደርጉት ስለዚህ ሁሉንም አይደለም ሼር የሚያደርጉት ማለት ነው ሼር የማይደረጉ እንዲሁ የሚቀመጡ አሉ ሼር የሚደረጉት ቦንዲንግ ፔር ሲባሉ ሼር የማይደረጉት ደግሞ ሎም ፔር ይባላሉ ለምሳሌ ናይትሮጅንን ብንወስድ እነዚህን ሼር ያደርጋቸዋል እነዚህን አያደርጋቸውም እዚህ ጋር ስድስት አለው ሁለት ሲጨመርለት ስምንት ሞላለት እነዚህ ቦንዲንግ ፔርስ ሲባሉ እነዚህ ደግሞ ሉም ፔር ይባላሉ ማለት ነው እነዚህ ቦንዲንግ ፔሮች ሲንግል ቦንድ ሊፈጥሩ ይችላሉ ደብል ቦንድ ሊፈጥሩ ይችላሉ ትሪፕል ቦንድ ሊፈጥሩ ይችላሉ አሁን እዚህ ጋር ትሪፕል ቦንድ ነው ያለው ነገር ግን አንድ ሲንግል ቦንድ የሚፈጠርበትም ኬዝ አለ ለምሳሌ ሃይድሮጅን ከክሎሪን ጋር አንድ ቦንድ ብቻ ነው መፍጠር የሚችለው ምክንያቱም ክሎሪን ስንት ኤሌክትሮን አለው ቫለንስ ኤሌክትሮን ክሎሪንን ብንወስድ ሰባት ነው ያለው ምክንያቱም ሰባተኛው ግሩፕ ላይ ስለሆነ ያለው ማለት ነው ሲጋ ስድስት አለ ሰባት አለ ሃይድሮጅን አንድ ነው ያለው ክሎሪን ስምንት ለመሙላት ስንት ያስፈልገዋል አንድ ነው አይደለም ያስፈልገው ስለዚህ አንድ ቦንድ ብቻ ነው የሚፈጥረው ማለት ነው በዚህ ጊዜ ሲንግል ቦንድ ተፈጠረ እንላለን በሲንግል ቦንድ ጊዜ ሁለት ኤሌክትሮኖች ናቸው ያሉት ወይም ደግሞ አንድ ፔር ደብል ቦንድ ላይ አራት ኤሌክትሮኖች ናቸው ያሉት ወይም ደግሞ ሁለት ፔር ትሪፕል ሲሆን ስድስት ኤሌክትሮኖች አሉ ሼር የተደረጉ በፔር ደግሞ ሶስት ፔር ማለት ነው ፕሮፐርቲስ ኦፍ ኮቫለንት ቦንድስ ሶኮቫለንት ቦንዶች ወይም ኮምፓውንዶች እዚ ጋር ኮምፓውንድ ብንላይ የተሻለ ነው ምን አይነት ፕሮፐርቲ ይኖራቸዋል አንደኛ አትሩም ቴምፐሬቸር ጋዞች ናቸው ወይም ሊኩዊዶች ናቸው ክሪስታል የመፍጠር ሶሊድፋይ የማድረግ ባህሪ የላቸውም በሩም ቴምፕሬቸር ስለዚህ በጋዝ ፎርም ወይም በሊኩድ ፎርምና የሚገኙት በዚህ ምክንያት ደግሞ ቦይሊንግ ፖንታቸውእና ሜልቲንግ ፖይንታቸው ትንሽ እንደሆነ መረዳት ይቀለናል ቶሎ ይፈላሉ ቶሎ ይቀልጣሉ ቶሎ መፍለት ስለሚችሉ ነው ቶሎ ጋዝም የሚሆኑት ወይም ቶሎ ወደ ጋዝነት ኮንቨርት የሚደረጉት ቶሎ መቅለጥ ስለሚችሉ ነው ቶሎ ወደ ሊኩድነት መቀየር የሚችሉት ለዛ ነው በዚህ ፎርም የሚገኙት ለማለት ፈልጌ ሌላው ኤሌክትሪሲቲ ኮንዳክት አያደርጉም ኤሌክትሪክም ማስተላለፍ አይችሉም ማለት ነው እንዲሁም ደግሞ ነን ፖላር ሶልቨንቶች ውስጥ ሶሉብል ናቸው ፖላር እና ነን ፖላርን በፖላሪቲ ኮንሰፕት በኋላ እናየዋለን ነገር ግን ፖላር የሆኑ ነገሮች ወይም ደግሞ ሶሉቶች ፖላር የሆኑ ሶልቨንቶች ውስጥ ነው የሚሟሙት ምንድን ናቸው ሶሉቶች ሶልቨንቶች ዲፊዥን እና ኦስሞሲስ ላይ የምናውቀው ነገር ነው ይሄኛው ለምሳሌ ውሃ አምጥቼ ከውስጥ ጨው ጨምር ጨው ሶሉት ይባላል የሚሟሟው ነገር ነው ውሃው ደግሞ ሶልቨንት ይባላል ስለዚህ ፖላር የሆነ ሶሉት ፖላር የሆነ ሶልቨንት ውስጥ ማሟማት ይችላል ነም ፖላር የሆነ ሶሉት ደግሞ ነም ፖላር የሆነ ሶልቨንት ውስጥ ማሟሟት ይችላል ይህንን ላይክ ዲዞልቭስ ላይክ ፕሪንስፕል ብለን እንጠረዋለን ራይት ሌቪስ ስትራክቸርስ ሶ ሌቪስ ስትራክቸርን እንዴት ነው የምንጽፈው ለእነዚህ የመጀመሪያውን እንውሰድ ሲኤች ፎ ስለዚህ ካርበን አለ አራት ሃይድሮጅኖች ከበውት ይገኛሉ ማለት ነው ለዛ እንደዚህ አይነት ስትራክቸር ነው የሚኖረው ካርበን ስንት ቫለንስ ኤሌክትሮን አለው አራት ነው ያለው አደለም? ሶ እንዴት ልጻፋቸው እንደዚህ ልጻፋቸው ወይስ እንደዚህ ልጻፋቸው እንዴት ልጻፋቸው እንደዚህ ነው ምጽፋቸው። ምክንያቱ ደግሞ እነዚህ ሃይድሮጅኖች ዝም ብሎ አይደለም የተቀመጡት እዚ ጋር በወንድ መስራት ስለሚፈልጉ ነው እንደዚህ ያስቀመጥ ናቸው ስለዚህ ከዚህኛው ጋር በወንድ መስራት የሚፈልግ ከሆነ በሱ ሳይድ መቀመጥ አለበት ከዚህኛው ጋር ለመስራት በሱ ሳይድ መቀመጥ አለበት እሱን እያስተዋል ነው የምናስቀምጠው ኤሌክትሮኖቹን ሃይድሮጅኖቹ ደግሞ አንዳንድ ቫለንስ ኤሌክትሮን ያላቸው ከዛ እነዚህ ሼር ማድረግ ማለት ነው ከዛ ካርበን አራት ቦንዶች አሉት አንዱ ቦንድ ሁለት ኤሌክትሮን ነው ስለዚህ ስምንት ኤሌክትሮን ሞልቶለታል ሃይድሮጅን ሁለት እዚህ ጋርም ሁለት እዚ ጋርም ሁለት እዚ ጋርም ሁለት ሃይድሮጅን ስምንት አይሞላለትም ሂሊየምን ነው መምሰል የሚፈልገው ስለዚህ በሁለት ነው ስቴብል የሚሆነው ማለት ነው ሲቱ ኤች ይሄኛውን እንዴት ነው የምንሰራው ይሄኛውን ስንሰራ ከካርበንና ከሃይድሮጅን እንደተሰራ እናቃለን አደለም ስለዚህ ምንድን ነው ይሄ ካርበን ነው ማለት ነው ስምንት ሀይ ክፍል ላይ የተማራችሁትም ማስታወስ አለባችሁ ሲጋ ስንት አይነት ሃይድሮካርበኖች አሉ አልኬኖች አሉ አልኪኖች አሉ ከዚ ደግሞ አልካይኖች አሉ ይሄኛው አልካይን ነው ስለዚህ ትሪፕል ቦንድ አለው ማለት ነው በማን መካከል በካርበኖቹ መካከል ስለዚህ መጀመሪያ ካርበኖቹን ስንጽፍ በትሪፕል ቦንድ እንጽፋቸዋለን ከዛ በኋላ ምንድን ነው የምናደርገው ቅድም እንዳልኳችሁ በዚህኛው ሳይድ ስንት ኤሌክትሮኖች አሉ ሶስት ኤሌክትሮኖች አሉ በዚህኛውም ሶስት ኤሌክትሮኖች እዚህ ጋር ያሉት ኤሌክትሮኖች ይሄኛው ካርበን ያዋጣቸው ናቸው እዚህ ጋር ያሉት ደግሞ ይሄኛው ያዋጣቸው ናቸው ሼር አደረጉ ስለዚህ ሶስት ሶስት ኤሌክትሮን ኦሬዲ ሰጥተዋል ስንት ቀራቸው አንድ ቫለንስ ኤሌክትሮን ቀራቸው ምክንያቱም ቶታል አራት ስላላቸው ማለት ነው ለዛ የቀሩትን ደግሞ በዚህ ሳይድ እናስቀምጣለን ከዛ ከጎናቸው ሁለት ሃይድሮጅኖች አሉ አንደኛውን እዚህ ጋር አንደኛውን እዚህ ጋር ሃይድሮጅኖቹ አንድ አንድ ቫለንስ ኤሌክትሮን አላቸው ጆይን ማድረግ ነው ማለት ነው እዚሁ ጋር ስንት ቦንዲንግ ፔር አለ ስንት ሉም ፔር አለ ተብላችሁ ትጠየቃላችሁ ቦንዲንግ ፔር እያንዳንዱን ነው ምን ቆጥረው? አንድ ሁለት ሶስት አራት አምስት አለ ማለት ነው ሉም ፔር ስንት አለ ዝም ብሎ እንደዚህ የተቀመጠ ምንም የለም ስለዚህ ዜሮ ነው ማለት ነው ሶስተኛው ኤንቱ ይሄን አንስተን የናይትሮጅንን እንስራ ሶ ሁለት ናይትሮጅኖች አሉ ጎን ለጎን ስንት ስንት ነው ያላቸው ቫለንስ ኤሌክትሮን አምስት አምስት ለምን እንደዚህ ጻፍሹ ካላችሁኝ እስካሁን ሁለት ሁለት ነው ተጽፈ የነበረው ወይ አንዳንድ ለምን ሶስት አራኩት? ምክንያቱም ናይትሮጅን ስንት ያስፈልገዋል ስምንት ለመምላት አምስት ካለው ሶስት ያስፈልገዋል ይሄኛው ናይትሮጅን ሶስቱን አይሰጠውም አብሮ ነው ሼር የሚያደርገው ስለዚህ ሶስት ሶስት ኤሌክትሮን ለሼሪንግ እናዘጋጃለን ማለት ነው ከዛ እነዚህን ሼር ማስደረግ ነው ከዛ በኋላ ቦንዲንግ ፔር ብንጠየቅ ስንት ያለን እዚህ ጋር ሶስት አለን ሎን ፔር ብንጠየቅስ እዚህ ጋር አንድ አለ እዚህ ጋር ሁለት አለ ሁለት ማለት ነው ይሄን የምትሰሩበት ሌላ መንገድ አለ ነገር ግን በዚህ ግሬድ ሌቭል ይሄኛውን ብናወቅ ይበቃናል ኤችኤፍ ሃይድሮጅን አለ አንድ ቫለንስ ኤሌክትሮን አለው ፍሎሪን አለ ሰባት ያለው ማለት ነው ስለዚህ እነዚህ ባገናኝ ይሄኛው በጣም ቀላል ነው ይሄኛውም ስምንት ይሞላልኛል ሃይድሮጅኑም ሁለት ይኖረዋል ስንት ቦንዲንግ ፔር አለው አንድ ብቻ አደለም ሉምፔርስ እዚህ ጋር አንድ ሁለት ሶስት ማለት ነው ኦክሲጅን ኦክሲጅንንም ጎን ለጎን እናስቀምጣለን ስድስተኛው ግሩፕ ውስጥ ስላለ ስድስት ቫለንስ ኤሌክትሮን አለው ለምንድን ነው ሁለቱን በዚህ በኩል ያደረግኩት ምክንያቱም ኦክሲጅን ስምንት ለመሙላት ሁለት ብቻ ስለሚቀረው ሁለት ኤሌክትሮኖችን ሼር እንዲያደርጉ እናረጋቸዋለን ከዛ እዚህ ጋር እናያይዛቸዋለን ስንት ቦንዲንግ ፔር አለው ሁለት አለው ስንት ሉም ፔር አለው እዚህ ጋር ሁለት እዚህ ጋር ሁለት አራት ማለት ነው የመጨረሻው ሃይድሮጅን ሃይድሮጀን አንዳንድ ቫለንስ ኤሌክትሮን ያላቸው ሁለቱ ማተሞች ሶሽል ያደርጋሉ ቦንዲንግ ፔራቸው ስንት ነው አንድ ነው ሎምፔር ስለሌላቸው ዜሮ ይሆናል ማለት ነው አንድ ለየት ያለ የኮቫለንት ቦንድ አይነት አለ እሱም ደግሞ ኮኦርዲኔት ኮቫለንት ቦንድ ይባላል ወይም ዴቲቭ ቦንድ ወይም ዶነር አክፕተር ቦንድ ተብሎ ይጠራል ምን አይነት ቦንድ ነው ቅድም ስንሰራ የነበረው ለምሳሌ ኤና ቢ የሚባሉ አተሞች ቢኖሩ ኮቫለንት ቦንድ ለመፍጠር አንደኛው አንድ ኤሌክትሮን ያዋጣል ሌላኛው አንድ ኤሌክትሮን ያዋጣል ከዛ ሼር ያደርጋሉ አደለ እዚኛው ላይ ግን እንዴት አይነት ነገር ነው ለምሳሌ ኤ ምንም የለውም? ቢ ደግሞ ሁለት አለው ስለዚህ ምን ያደርጋል መጀመሪያ አንደኛውን ይሰጠዋል ስለዚህ ለራሱ አንድ ያስቀርና አንዱን ይሰጠዋል ከዛ ከሰጠው ጋር ደግሞ መልሶ ቦንድ ይሰራል ሶ ኤሌክትሮኖቹ የሚመጡት ሁለቱም ከቢ ማለት ነው ይህ ምንም አይነት ኮንትሪቢሽን የለውም መቀበል ብቻ ነው ተቀብሎ ሼር ያደርጋል ስለዚህ ኮኦርዲኔት ኮቫለንት ቦንድ የምንለው አንደኛው ዶነር አንደኛው አክሰፕተር የሚሆኑበት የቦንድ አይነት ነው አንዱ አተም ነው ቦዝ ኤሌክትሮንስ ኦፍ ቦንድ ወይም በቦንድ ውስጥ የሚገኙትን ሁለቱንም ኤሌክትሮኖች የሚሰጠው ኦፈር የሚያደርገው ማለት ነው ይሄ ቦንድ ግን ኖርማሊ በአንድ ላይን አይደለም የሚታየው በአሮ ነው ከሰጠው ወደ ተቀበለው የሚያሳይ አሮ ማለት ነው እንደዚህ አይነት ቦንድ የት እናገኛለን ለምሳሌ ኤንች ፎር ፕላስ አሞኒየም አየን ማለት ነው ካርበን ሞኖክሳይድ ይሄኛው ደግሞ የሁለት ኮምፓውንዶች አንድ ላይ ሪአክት ሲያደርጉ ነው ቦረንትራይ ፍሎራይድ እና አሞኒያ ማለት ነው ከዚ ዚህ ጋር ደግሞ ሃይድሮኒየም አይን አለ ለምሳሌ ይሄኛው እንዴት መጣ የሚለውን እኔ ሶ ኤች ፎር ፕላስ የሚመጣው ከኤንች ስሪ እና ከኤች ፕላስ ነው መጀመሪያ ኤች ስሪን እንስራ አደለ ናይትሮጅን አለ ናይትሮጅን ደግሞ ጋር ሁለት ቢኖረው ትንሽ ላስጠጋው ወደዚህ ናይትሮጅን እዚህ ጋር ሁለት ቢኖረው እዚህ ጋር ደግሞ ሶስት ቢኖረው ሶስቱ ከሃይድሮጅን ጋር ሼር ተደርገዋል አንዱ ደግሞ ሉምፔር ነው ይሄ አሞኒያ ነው ማለት ነው ፕላስ ሃይድሮጅን ቢሆን የተሰጠ አንድ ቫለንስ ኤሌክትሮን ይኖረው ነበር አሁን ግን ኤች ፕላስ ነው ኤች ፕላስ ነው ማለት እቺን አንዷን ኤሌክትሮን ሉዝ አድጓታል ማለት ነው ስለዚህ እሷም የለችም አሁን በነዚህ መካከል ኮቫለንት ቦንድ ይፈጠር ካልን ይሄኛው ምንም የሚሰጠው ነገር የለውም ስለዚህ ይሄኛው ምን ያደርጋል አንዱን ኤሌክትሮን ይሰጠዋል ማለት ነው ከዛ ሼር ያደርጉታል? ለዛ ይሄኛው ይወስዳል? ኤን ሶስቱ ኤቾች ይጻፋሉ ነገር ግን እዚህ ጋራ ያለው ቦንድ እና እዚ ጋር ያለው ቦንድ ተመሳሳይ አይደለም ይሄኛው ዶነር አክሰፕተር ስለሆነ እንደዚህ አድርገን እንለየዋለን ኤንች ፎር ፕላስ እዚ ጋር ፕላሷ ትቀመጣለች ማለት ነው በዚህ መልኩ ነው የሚጻፈው የካርበን ሞኖክሳይድን ብናይ ደግሞ ካርበን አለ ይሄ ለባላንሲንግ የገባ ነው ከዛ ሁለት ኦክሲጅኖች አሉ ኖርማሊ ካርበን ዳይኦክሳይድ ላይ ቢሆን ከዛ በኋላ እንደዚህ ይገባል ከዛ ጨረስንንል ነበር አሁን ግን የምናገኘው ካርበን ሞኖክሳይድ ነው ስንት ኦክሲጅን ነው አንድ ኦክሲጅን ለዛ እዚህ ጋራ ያለው ይጠፋል ማለት ነው ከዛ ምን ይኖረናል አንድ ሉምፔር ይኖረናል ቅድም ሼር የተደረገ የነበረው አሁን አርፎ ይቀመጣል ማለት ነው ስለዚህ በዚህ ሁለት በዚህ ሁለት አለን አራት ለካርበን ለኦክሲጅን እዚህ ጋር ሁለት አለ ስንት ይቀራዋል ቶታል ስድስት ነው አደለ ስለዚህ አራት ይቀራል ማለት ነው አሁን ተመልከቱ የኦክሲጅንን እኔ ሁለት ላይኖች አሉ አንዱ ላይን ሁለት ኤሌክትሮን እንዳለ ነው የሚያሳየው አደለ ስለዚህ እዚህ ጋር ሁለቱ ጋር ስንትን ያለው አራት ነው ያለው ሲደመር እዚ ጋር ሁለት እዚ ጋር ሁለት በአጠቃላይ አራት ስንደምር ኦክሲጅን ስምንት ሞላለት ካርበንን ስናይ እዚ ጋር ሁለት አለው ሲደምር እዚ ጋር ያሉት ለካርበንም ይሰራሉ ስለዚህ አራት አለን በአጠቃላይ ስድስት ስንት ነው ግን የሚያስፈልገው ስምንት ነው ስለዚህ ይሄ ቦንድ አልበቃም ማለት ነው ስለዚህ ደግመን እንጻፈው ካርበን እና ኦክሲጅን መካከላቸው ደብል ቦንድ አስቀመጥን እዚ ጋር ሁለት እዚ ጋር ሁለት እዚ ጋር አንድ እንዴት ብናደርግ ካርበን ሊሞላለት ይችላል አሁን ስድስትን ያለው የሚያስፈልገው ስምንት ነው ስንት ይቀረዋል ሁለት ይቀረዋል ስለዚህ ኦክሲጅን ምን ያደርጋል ከነዚህ መካከል አንዱን ይሰጠዋል ይሰጠውና ከዛ መልሶ ሼር ያደርገዋል ማለት ነው ለዛ እንደዚህ ነው የሚሆነው ይሄኛው ለዚህ ይሰጣል ስለዚህ እዚህ ጋራ ኤሌክትሮኑ ይመጣል ከዛ በኋላ ቦንድ ይሰራል ማለት ነው እነዚህ ቅድም የነበሩት ናቸው ይሄኛው አዲሱ ቦንድ ነው ከኦክሲጅን ወደ ካርበን ስለመጣ በዚህ መልኩ ይጻፋል ለምን ይሄኛውን እናረግም ካላችሁ እስቲንሞክረው ንሞክረው እንደዛ አድርገን ይሄ ያለን ይሄ ለምን ይሄኛውን ሼር አናስደርግም ብንል ምክንያቱም ይሄ ኦሬዲ ሞልቶለታል ሌላ ኦክሲጅን ወይም ሌላ ኤሌክትሮን አያስፈልገውም። ስለዚህ ያለን አማራጭ ይሄኛው ሳይበዛበት ይሄኛውም ሳይጎልበት ለማስቀመጥ ዴቲቭ ቦንድ መጠቀም ነው እንደዛ ካላደረግን ይህንን ሼር እናረጋለን ካለ ለካርበንም አይበቃውም ምክንያቱም ለምሳሌ ይችኛዋን አንዷን ወስደን ሌትሳይ ኦክሲጅን እንዳለ ይሁንና የካርበን አንዱን ኤሌክትሮን እዚህ አንዱን ወስደን ከዚህ ጋር ሼር አረግን እንበር ስንት ሆነ እዚህ ጋር ስድስት ሆነ ከዚህ ጋር ስንደምረው ሰባት ስቲል ስምንት አልሞላም ስለዚህ ስምንት አይሞላልንም እንዴት ብናደርገው የዚህኛው ደግሞ እየበዛበት ነው የሚመጣው ስለዚህ ዴቲቭ ቦንድን ማስቀመጥ ነው ያለን አማራጭ ሌላው ኮንሰፕት ፖላሪቲ ነው ቅድም አንስቸው ነበር ይሄንን ኮቫለንት ቦንዶች ነም ፖላር ሊሆኑ ይችላሉ ፖላር ሊሆኑ ይችላሉ ነም ፖላር የምንላቸው ኤሌክትሮኖቹ ሼር ሲደረጉ እኩል ድርሻ የሚያገኙ ከሆነ ነገር ግን አንደኛው የበለጠ እየጎተተ ወደ ራሱ የሚያመጣው ከሆነ የሚፈጠረው ቦንድ ፖላር ነው ለምሳሌ ሃይድሮጅንንና ክሎሪንን ብንወስድ ሁለት ኤሌክትሮኖች ሼር ይደረጋሉ አደለም ነገር ግን ኤሌክትሮኖቹ መሀል ላይ አይደለም የሚቀመጡት ማለትም እዚህ ጋር የምናስቀምጠው በእርግጥ ለመጽሐፍ እንዲመቸን ነው ይህን ለኢሉስትሬሽን ነው መሀል ላይ እኩል አደለም የሚቀመጡላቸው ክሎሪን በጣም ይጎትተዋል ኤሌክትሮኑ ስለዚህ ከሃይድሮጅኑ ይርቃሉ ማለት ነው ሞር ወደ ክሎሪን ተጠግተው ነው የሚቀመጡት ያ ደግሞ ሃይድሮጅኑን የተወሰነ ፖዘቲቭ ያደርገዋል ክሎሪኑን የተወሰነ ኔጌቲቭ ያደርገዋል ስለዚህ ፖላር ቦንድ ነው ማለት ነው የተፈጠረው ይሄ ደግሞ የሚመጣው ኔጌቲቪቲ ዲፍረንስ ምክንያት ነው ኔጌቲቪቲ ማለት ሼር ሲያደርጉ ኤሌክትሮንን ወደ ራስ የመጎተት አቅም ማለት ነው አደለ ስለዚህ ያ የመጎተት አቅማቸው በጣም በተለያየ ቁጥር አቅም ያለው ብዙ ይጎትታል ስለዚህ ራሱን ስላይትሊ ቻርጅድ ያደርጋል ነም ፖላር ቦንዶች ላይ ግን ብንመጣ እንደዚህ አይነት ቻርጆች አይፈጠሩም። ለዛ ባላንስ ዲስትሪቢሽን ኦፍ ቻርጅ ነው የሚኖረው ኢኳሊ ሼር ስለሚደረግ አንዱ ፖዘቲቭ የመሆን አንዱ ኔጌቲቭ የመሆን ነገር አይመጣም ማለት ነው እዚህ ውስጥ አሁን ፖላር የሆኑትን ለዩ ነው የሚለን ማወቅ ያለባችሁ ፍሎሪን ኦክሲጅን እና ናይትሮጅን በጣም ኤሌክትሮ ኔጌቲቭ የሚባሉት ኤለመንቶች ናቸው ከነዚህ ቀጥሎ ክሎሪን ይመጣል ለዛ እነዚህን ከሃይድሮጅን ጋር አካያችሁ ያ ነገር ፖላር ነው ምክንያቱም በጣም ኤሌክትሮ ኔጌቲቭ ስለሆኑ እነዚህ ሶ ይሄኛው ፖላር ነዋልን ማለት ነው ኦሬዲ ከሃይድሮጅን ጋር ስለተገኘ ሌላ እንፈልግ ኤችኤፍ እሱም ልክ እንደዛው ሃሎጅኖች በአጠቃላይ ማለት እንችላለን እነ ብሮሚንም ጭምር ከሃይድሮጅን ጋር ሲገኙ ፖላር ነው የሚፈጥሩት ምክንያቱም የብሮሚን ኔጌቲቪቲ ከሃይድሮጅን ይበልጣል ኤችቱኦ ከኦክሲጅን ጋራ ስላለ እነዚህ ምንድናቸው ናቸው ፖላር ናቸው የቀሩት ነም ፖላር ናቸው ማለት ነው በተለይ እነዚህ አይተን ራሱ መለየት አለብን ሃይድሮካርበኖች ከተባለ ኦክሲጅን ከሌላቸው ማለት ነው ሃይድሮካርበኖች ብቻቸው ሁሉ ነምፖላር ፖላር ናቸው ምክንያቱም በካርበን እና ኤሌክትሮ ኤሌክትሮኔጌቲቪቲ መካከል ብዙ ዲፍረንስ የለም እዚህ ጋር ልክ እንደዛው ሀሳቡ ግልጽ ነው ብዬ አስባለሁ ይህም በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ ደህና ቆዩ